አስር ሚዜዋ አጓጊና አስደሳች የፍቅር ፊልም ራስን ለሌላ አሳልፎስ ከመስጠት የሄደ ስለ ፍቅርና ሰላም ሲባል የተከፈለ መስዋዕትነት ስሜትን የሚያደፈርስ ለከት ያጣ ጭካኔ የተንኮል ድርና ማግ የተፈተለበት መሳጭ ፊልም አስር ሚዜዋ አረ በግዛር ምን ነካ ቁፍሪን ቀብሽ ምን አው ልገላት እንደዚህማ በስሜትሽ እንድቀልዱብሽ አልፈቅድላችሁ ክህደት ከባድ ነው ዳኒ የክፋት ጣቶች ምን ቢለሰልሱ መባጨር አይተው አንድ ግጥም ልንገርሽ ደስ ግጣሙን አጣ ራሲና ዳይሬክተር ብስራት መሐመድ ተዋንያን ዓለም ሰገድ ተስፋዬ اسماعيل حسن اسام حبشا سلام تسفاي ادل ورق طاسو صقا عالمنا ليلوچم سر ميزيوا